ዛሬ እጅግ የሚያጽናና ትንቢታዊ ቃል ነው እግዚአብሔር በውስጤ ያፈሰሰውና የሰጠኝ። እግዚአብሔር የሰጠኝ ቃል ብዙዎቻችንን ከወደቅንበት የሚያነሳን፣ ከተቀመጥንበት እንድንነሳ የሚያረገን፣ መንገድ እንድንቀጥል፣ ወደፊት እንድንሄድ ኃይል የሚሆነንን ቃል እግዚአብሔር ልኮልናል። ክብር ለኢየሱስ ይሁን። ወዳጆቼ ሆይ ቃሉ መጣ ማለት ቀጥሎ ከቃሉ በኋላ ቃሉ ዝም ብሎ ስለማይመጣ እንደውም በትንቢተ ኢሳይያስ መጽሐፍ ላይ የሚለው ምንድን ነው? ዝናብና በረዶ ከሰማይ እንደሚወርድ ምድርን እንደሚያረካ ታበቀልና ታፈራ እንደሚያደርጋት ከአፌ የሚወጣው ቃል እንዲሁ ነው። ከዛ ቀጥሎ የሚናገረው ምንድን ነው? የላኩትን ይፈጽማል። ሃሌሉያ! አያችሁ፣ እግዚአብሔር ሊያደርግ የሚፈልገው ነገር ካለ በእናንተ ህይወት የሚልከው መልአክ አይደለም። የእግዚአብሔር ቃል ነው ሕያውና የሚሰራ። የእግዚአብሔር ቃል ነው ታሪክ የሚለውጥ። የእግዚአብሔር ቃል ነው ነገሮችን የሚያስተካክለው። እግዚአብሔር ቃል ነው ነገሮችን መፍጠር የሚችለው። የእግዚአብሔር ቃል ነው ነገሮችን ወደፊት ማስኬድ የሚችለው። ስለዚህ እግዚአብሔር ቃሉን ላከላችሁ ማለት እርግጠኛ ሁኑ፣ ከቃሉ በኋላ የሚሰራ አንድ የሆነ ስራ አለ። እግዚአብሔር ቃሉን ልኮልኛል ስል በጣም በትልቅ ደስታ አሜን ልትሉ ይገባል። ለዚህ እኮ ነው የዓመቱ አለቃ እንደዚህ ያለው አይደል? ኢየሱስን አንተ ከቤቴ ጣራ በታች መጥተህ ልትገባ አይገባህም፣ መምጣት አይጠበቅብህም። አሁን ቃል ብቻ ከተናገር ብላቴናዬ እዛ እየሞተ ሰፈር ቤት እየሞተ ያለ ብላቴናዬ፣ አንተ ቃል በምትናገርበት ቅጽበት ብላቴናዬ ምን ይላል? ይነሳል፣ በህይወት ይኖራል አለው። ለምን? ቃሉ እንደሚሰራ፣ ቃሉ ሕያው እንደሆነ፣ ቃሉ የሞተውን እንደሚያስነሳ ያ ቃል። ይሄ መቶ አለቃ የሚገርማችሁ ሮማዊ መቶ አለቃ ነው፣ አይሁዳዊም አይደለም። ለዚህ ነው ኢየሱስ በዚህ ሰው እምነት በጣም ተገርሞ በእስራኤል መካከል እንደዚህ ያለ እምነት በፈጽሞ አላየውም አለ። በጣም በእምነቱ ተደነቀ። ወዳጆቼ ሆይ እምነታችሁ መሆን ያለበት ቃሉ ላይ ነው። ቃሉ መጣ ማለት፣ ቃሉ ተነገረ ማለት፣ ቃሉ ተለቀቀ ማለት ቀጥሎ አንድ የሚሆን በቤታችሁ፣ በትዳራችሁ፣ በስራችሁ፣ በአገልግሎታችሁ፣ በጤናችሁ ላይ የሚሆን ነገር አለ። በኢየሱስም ዛሬ ማለዳ እግዚአብሔር ቃሉ ልኮልናል። እንኳን ሕያው አምላክ የሰማይ የምድር ፈጣሪ እግዚአብሔር አይደለም፣ አንድ ስልጣን ያለው ወንበር ላይ የተቀመጠ አካል የሆነ ነገር ተናግሮ ማስከፈት፣ የሆነ ነገር ተናግሮ ማዘጋት ይችላል። እናንተ ስድስት ወር ያመላለሳችሁን ጉዳይ አንድ ባለስልጣን በአንድ ስልክ ይፈቀድለት፣ በቃ ሌላ እኮ ቀጥሎ የተናገረው ነገር የለም። ይፈቀድ፣ እርሶ ኖት፣ እሺ፣ አለቀ፣ በቃ ዊዝን ሚኒት ያልቃል። የአንድ ባለስልጣን ቃል እንደዚህ መስራት ከቻለ ይሄ ሰማይና ምድርን የሰራ ሰማይ ይሁን ሲል ሰማይ የሆነለት፣ ምድር ይሁን ሲል ምድር። አረ ኢየሱስ ጌታ ነው ይሄ ጌታ የኛ ጌታ ስለሆነ ዛሬ ቃሉን ይልካል። የተበላሹ ነገሮች ይስተካከላሉ። የተዘበራረቁ ነገሮች ቦታ ቦታ ይዛሉ። ከቃሉ በኋላ እግዚአብሔር አምላክ አስደናቂ ነገር በቤታችሁ ያደርጋል። አረ ለምን አንድ ሰው ጮኸ አሜን አይል? ለዚህ እኮ ነው ቃሉን ላከ፣ ፈወሳቸው። ሊፈውሳቸው ሲፈልግ ሰው አላከላቸው፣ ነብይ አላከላቸው። እጅ ሚጭን አይደለም የላከው፣ ቃሉን ነው የላከው። መጽሐፍ ቅዱሳችሁን ከያዛችሁ ሁለተኛ ነገሥት ምዕራፍ 5 ቁጥር 14 ላይ እንደዚህ ይላል፣ ወረደም የእግዚአብሔር ሰው እንደተናገረው በዮርዳኖስ 7 ጊዜ ብቅ ጥልቅ አለ። ሥጋውም እንደገና እንደ ትንሽ ብላቴና ሥጋ ሆኖ ተመለሰ፣ ንጹሕም ሆነ ይላል። ሃሌሉያ! ይሄ ንዕማን የሚባል የሶርያ የጦር ጀነራል የሆነ ወደ እስራኤል የመጣው ነቢይ ፈልጎ ፈውስ ፈልጎን የመጣው እንደመጣውም ወደ እግዚአብሔር ሰው ወደ ኤልሳ መጣ። ኤልሳ ምን አለው? ሂድና በዮርዳኖስ 7 ጊዜ ብቅ ጥልቅ በል አለው። ይሄ ሰው እንግዲህ የቆዳ በሽታ ያለበት ሰው ነው። ከዛ ይሄ ሰው አንገራግሮ ነበረ። በሰፈር ያሉ አባናና ፋርፋ የሚባሉ ወንዞች አሉ። ዮርዳኖስ ደግሞ በጣም የደፈረሰ ውሃ ነው። እኔ ደግሞ የጦር ጀነራል ነኝ፣ እንዴት አድርጌ ነው እዚህ የደፈረሰ ውሃ ውስጥ የምገባው? እኔ እኮ የመሰለኝ የእግዚአብሔር ሰው ወደ እኔ የሚመጣ ዘይት ቁስሉን እየቀባ የሚፈውሰኝ መስሎኝ ነበረ እንጂ ሂድና እዚህ የደፈረሰ ውሃ ውስጥ 7 ጊዜ ብቅ ጥልቅ በል። ጨዋታ አደረገውን? እኔ እኮ እድሜ የማይፈቅድም ስልጣኔ የማይፈቅድም። እንዶም ንዕማን ተበሳጨ። እንዳንዳንዶቻቸው አንዳንድ ሰው እምነት የሚያከብድ አለ። ቸርች ውስጥ መጥቶ እምነት የሚያከብድ ቁጭ ብሎ ሊፈወስ ሲችል ቃሉ እየመጣለት ቁጭ ብሎ የመጣበትን ነገር ከእግዚአብሔር ዘንድ መቀበል ሲችል ነገር የሚያከራለ የእግዚአብሔር ሰው ግድ የአጎትህን ስም ጠርቶ የአያትህን ስም ደርቦልህ ከዛ ደግሞ በዘይት አድርጎ ለምን ታካብዳለህ? እምነት በጣም ቀላል ነው። ቃሉን የምታምን ከሆነ ቁጭ ብለህ እኔ እየተናገርኩ ባለበት ቅጽበት እግዚአብሔር ፈውስ ይችላል።
ተዚላቹም ያቺ 12 አመት ደሚፈም የሚፈሳ ሴት ምንድነው ያደረገችው? ቤታውን አመናለች። ዛሬ ሄዳለሁ ወደ ኢየሱስ ከዛ ሲልብዙን ዘርፈ ነካለሁ። እንዲያስተመረኝ አልጠብቅም። በዘይት እንዲጸልይልኝ አልጠብቅም። የሆነ ነገር እንዲያረግኝ አልጠብቅም። የኔ እምነት ሄጄ የልብሱን ዘርፈ ነካለሁ ከዛ እፈወሳለሁ ብላለችና አመናለችና እቺ ሴት እንደ እምነቷ ነው የሆነላት። ለዚህ ነው ኢየሱስ እንደዚህ ያላት፣ አንቺ ሴት እምነትሽ አድኖሻል። አያችሁ ንዕማን ግን እንደዚህ አይደለም ያሰበው። ለዚህ ነው ግራ የተጋባው፣ ለዚህ ነው የደበረው። ነገር ግን የእግዚአብሔር ሰው እንዳለው ነው ፈውሱን የሚቀበለው። ስለዚህ ባሪያዎቹ ለመኑት፣ ሌላ ነገር እንኳን አዞ ቢሆን ኖሮ እኮ ማድረግ ነበረብህ። ስለዚህ ግዴለም ሂድና ተጠመቅ አሉ። 7 ጊዜ ዮርዳኖስ ወንዝ ውስጥ ሄዶ ብቅ ጥልቅ አለ። መጽሐፍ ሲናገር ይሄ ጎልማሳ ትልቅ ሰውዬ ብቅ ጥልቅ ካለ በኋላ በ7ኛውም ስጋውም እንደገና እንደ ትንሽ ብላቴና ስጋ ሆኖ ተመለሰ። እንደገና እንደ ትንሽ ብላቴና። ወዳጆቼ ሆይ ይህ ሰው ድንገት የ50 ዓመት ሰው ነው ብንል ቆዳው ሊሆን የሚገባው የ50 ዓመት ሆኖ ሳለ፣ ነገር ግን የእግዚአብሔር ሰው ብቅ ጠልቅ በለው ካለው በኋላ እንደገና እንደ ብላቴና ፍሬሽ የሆነ ደስ የሚል ቆዳ እንደ አዲስ የሆነ ካቆመበት ከ50 ዓመት አይደለም አዲስ የሆነ በሜካፕ የማይመጣ በምንም ነገር ልታመጡት የማትችሉት የትንሽ ብላቴና ቆዳ ሆነ ይላል መጽሐፍ ሲናገር። እግዚአብሔር እንደዚህ ብሎኛል፣ መንፈሳዊ ህይወታችሁ እንደገና እንደ አዲስ እግዚአብሔር እጀምረዋለሁ ብሎኛል። የንዕማን ቆዳ ካቆመበት ሳይሆን እንደገና እንደ አዲስ እንደጀመረ እንዲሁ በምንም አይነት ሁኔታ በምንም አይነት መንገድ ጀምራችሁ ያቆማችሁ ጀምራችሁ ድንገት የንዕማን ቆዳ እንደተበላሸ እንዲሁ መንፈሳዊ ህይወታችሁ የተበላሸ፣ የጸሎት ህይወታችሁ የተበላሸ፣ አገልግሎታችሁ የተበላሸ፣ ከጌታ ጋር ያላችሁ ህብረት የተበላሸ፣ አሁን እንደው በተበላሸ ነገር ውስጥ መንፈሳዊ ህይወቴ እንዲታደስ ፈልጋለሁ፣ አዲስ ተሃድሶ እንዲያገኘኝ ፈልጋለሁ የምትሉ የተራባችሁ ሰዎች ካላችሁ የምስራች ይሄ ማለዳ መልእክቱ የእናንተ ነው። እግዚአብሔር እንደዚህ ብሎኛል፣ መንፈሳዊ ህይወታችሁ እንደ አዲስ ይጀምራል። አሜን። ፍሬሽ የሆነ ነገር ዛሬ ይሆናል። ትናንትና በትጋት ታገለግሉ የነበረ፣ ትናንትና በትጋት ትጸልዩ የነበረ፣ ትናንትና በትጋት ከጌታ ጋር ያላችሁ ንብረት አስጠብቃችሁ ትሄዱ የነበረ፣ ዛሬ ግን እክል የገጠማችሁ መንፈሳዊ በሽታ፣ መንፈሳዊ የቆዳ በሽታ ገጥሟችሁ የመጣችሁ፣ ይሄንን ነገር ማን ነው የሚያነሳልኝ? ማን ነው ከጌታ ጋር ያለኝ ንብረት እንዲጠነክር የሚያደርገው? ማን ነው ደክም ያለው? በመንፈሳዊ ህይወቴ መነሳት ፈልጋለሁ፣ ድጋሚ መታደስ ፈልጋለሁ፣ ድጋሚ አዲስ ጅማሬን መጀመር ፈልጋለሁ፣ እስካሁን የመጣሁበት መንገድ አቅቶኛል ምትሉ የምስራች አዲስ ጅማሬ ዛሬ ማለዳ በዚህ ቤት ይሆናል። እንደ አዲስ አገልግሎት ትጀምራለህ። እንደ አዲስ ጸሎት ትጀምራለህ። እንደ አዲስ መንፈሳዊ ህይወት ይታደሳል። ዛሬ ማለዳ የተሃድሶ ማለዳ ይሆናል። እግዚአብሔር የህዝቤን መንፈሳዊ ህይወት አድሳለሁ ድጋሚ ብሎኛል። ለምን አሜን አትልም አንተ? ድጋሚ ትንቢት መናገር ትጀምራለህ። ድጋሚ ራእይ ማየት ትጀምራለህ። ድጋሚ ያ የጸሎት ህይወት ይመለሳል። ድጋሚ ያ አገልግሎት ይመለሳል። እንደ ድሮ ግን አይደለም፣ እንደ አዲስ አቼን ካናማሳ ካፓራዲያላ። እስቲ እንደ አዲስ በሉ። ዛሬ ላነሳን የመጣሁት ይኸውልህ፣ መውደቅ የመጨረሻ አማራጭ አይደለም። ጻድቅ ሊወድቅ ይችላል፣ አዎ ያውም 7። ጻድቅ ግን ጻድቅ ያደረገው መውደቁና ወድቆ መቅረቱ እንዳይመስል መነሳቱ። ለዚህ ነው ጠላቴ ሆይ በእኔ ደስ አይበልሽ፣ ደስ አይበልሽ፣ በቃ በእኔ ለምን ከወደቅኩኝ እመኝኝ አለ። እነሳ ውድቀቴን አይተሽ ድግስ እንዳታዘጋጂ፣ ለምን በእኔ ደስ አታቂኝም ማለት ነው። ብወድቅ እንኳን እነሳ። አጠገባቸው ያለው ሰው ብትወድቅም ትነሳለ በሉት። እግዚአብሔር እንደዚህ ይላል፣ አውቃለሁ ልጄ ወድቋል፣ ልጄን አወሩበት፣ ልጄ ሳታሉት፣ ልጄ የቆሸሸ ልብስ ለበሰ፣ ልጄ በጨለማ ተቃ እንደዚህ ይላል እግዚአብሔር ከላይ፣ አውቃለሁ ልጄ ይነሳል። ድጋሚ ማገልገል ይጀምራል። ድጋሚ መጸለይ ይጀምራል። ድጋሚ መዘመር ይጀምራል። ድጋሚ መተንበይ ይጀምራል። ድጋሚ ወንጌል ስርጭት ይጀምራል። ዋዲ ካንቶራ በጨለማ ብቀመጥ እግዚአብሔር ምን ይሆንልኛል? ብርሃን ይሆንልኛል። ብርሃን ይሆንልኛል። አየህ የጨለመ ቦታ ጨልሞ አይቀርም። ለምን? እግዚአብሔር የሚባል አምላክ ብርሃን ይሆንልኛል። ስለዚህ ቁርጣችሁን ለጠላት ቁርጡን ንገሩት። እሺ ቁርጡን ለጠላታችሁ ቁርጡን ንገሩት። ይኸውልህ በእኔ ህይወት በፍጹም ደስ ሊል አይችልም። ለምን? እኔ ልወድቅ እችላለሁ ግን እነሳለሁ። ክብር ለኢየሱስ ይሁን። ስለዚህ የንዕማን ቆዳ ድጋሚ እንደ ህፃን ሆኖ ድጋሚ እንደጀመረ እንዲሁ መንፈሳዊ ህይወታችንን እግዚአብሔር እንደዚህ ያደርገዋል። የጌታ ጸጋ ይብዛላችሁ ውድ የዩቲዩብ ቻናላችን ቤተሰቦች።
ለቻናላችን ለዚህም ቪዲዮ አዲስ ከሆኑ ቻናላችንን ሰብስክራይብ እንድታደርጉ ጠይቃለሁኝ። ሰብስክራይብ ብቻ ሳይሆን ሌላም ጊዜ ደግሞ እንደዚህ አይነት ቪዲዮዎች እንዲደርሶት የኖቲፊኬሽን በተኑን እንድትጫኑ አደራላለሁ። በዚህ ቪዲዮ ደግሞ ከተባረካችሁ ቪዲዮውን ላይክ እንዲሁም ደግሞ ኮሜንት በማድረግ የጌታችን የኢየሱስ ክርስቶስን የመንግስቱን ሥራ አብረውን እንዲሰሩ በዚያ ጋጣሚ ጥሬና አቀርባለሁ። እግዚአብሔር ይባርካችሁ ጸጋ ይብዛላችሁ።